ሰላም ሰላም ዘብቆማለው ሁሌም ለፍትህ ፍትህ እታገላለ አዲስ ፖሊስ አዲስ ፖሊስ ሰላም ጤና ይስጥልን ክብሯን ተመልካቾቻችን እንዴት ሰነበታችሁ ሳምንታዊ የአዲስ ፖሊስ ፕሮግራማችን አሁን ጀመረ ዋና ሳጅን ዳይትርገጤ ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎች ጋር ሆን ቆይታ የማደርግ ነው የሚሆነው የአዲስ ፖሊስ ፕሮግራማችን ዛሬም እንደተለመደው ለእናንተ ይሆናል ነው ያልናቸው ልዩ ልዩ መረጃዎች አዘጋጅተን ስቱዲዮ ተገኝተናል የአዲስ ፖሊስ ፕሮግራማችን በመከታተል ደግሞ እናንተ እየሰጣችሁን ያላችሁት አስተያየት እጅግ በጣም ገንቢ ነውና አስተያየታችሁን በመስጠት ቀጥሉበት ለማለት ያህል ነው አሁን የምወስዳችሁ ወደ መጀመሪያው መሰናዶ ነው ወንጀልን በመከላከል ረገድ የሚደረጉ በርካታ ጥረቶች እንዳሉ ይታወቃሉ በተለይ የናንተ የተመልካቾቻችን መረጃ የመስጠት አቅማችሁ ባደገ በጎለበተ ቁጥር ደግሞ ወንጀልን ለመከላከል የምናደርገው ጥረት እጅግ በጣም ያግዘናልና ይህንኑ የተመለከተ መሰናዶ ነው መጀመሪያ ወደ እናንተ የማደርሰው በተለይ እንግዲህ መሰረተ ልማቶች ላይ የሚፈጸሙ ወንጀሎች በከተማችን አዲስ አበባ በተለያዩ ጊዜ ያጋጠሙ ይገኛሉ እነዚህን በመከላከል ረገድ ደግሞ እየተሰሩ የሚገኙ ስራዎች አሉ ባልደረባችን ኮንስታብል አባይነ እኔም አየው ሰሪና አፍራሽ የተሰኘ ርዕስ ሰጥቷል ፕሮግራሙ ይህን ፕሮግራም ተከታትለን መልስ መልካም ቆይ በተለያዩ ቦታዎች የመሰረተ ልማት ዝርጋታዎች ቢከናወኑም አንዱ ሰሪ ሌላው ፍራሽ ሆነና ባንዳንድ የግል ጥቅም ወዳዶች ሲሰረቁ ሲዘረፉና ጉዳት ሲደርስባቸው ይስተዋላል። በከተማችን አዲስ አበባ በግል ጥቅመኞች እየተሰረቁ ካሉ መሰረተ ልማት ዝርጋታዎች መካከልም የዋና ፍሳሽ የቆሻሻ ቱቦ ክዳን አንዱ ነው። ምንም እንኳን አገልግሎታቸው ላቀ ቢሆንም በሚፈጸምባቸው ስርቆት ወንጀል ሳቢያም በኢኮኖሚ ላይ ትልቅ ጫናን ከመፍጠርም ባሻገር ቱቦዎች ክዳን አልባ ሆነው በቆሻሻ በመደፈናቸው ምክንያት ህብረተሰቡ ለተለያዩ በሽታዎችም እየተዳረገ ይገኛል። ታዲያ እነዚህ ወንጀል ድርጊቶች ለመከላከል የኛስ ጥረት ምን ይሆን? በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ቀጠና 4 ባቱ 1 ኮንዶሚኒየም አካባቢም የቆሻሻ ቱቦ ክዳኖችን ሰርቀው ሲሰወሩ በአንድ የፖሊስ አጋዥ ኃይልና በአንድ ግለሰብ ብርቱክትል አንደኛው ተጠርጣሪ ሊያስ ችሏል። እነዚህ ሁለት ግለሰቦች ወንጀሉን ለማቋረጥና ተጠርጣሪዎችን ለመያዝ ባሳዩት ቁርጠኝነት የአካባቢው ኗሪዎች ከፖሊስ ጋር በመሆን ለሰሩት አኩሪ ተግባር የምስጋና ሰርተፊኬትና የገንዘብ ሽልማት አበርክቶላቸዋል። ወጣት እስከ መቻባተ ከህብረተሰቡ ኪስ በሚወጣጣ ገንዘብ ደሞዝ እየተከፈለው አገልግሎት የሚሰጥ የፖሊስ አጋዥ ኃይል ነው። ይህ ግለሰብ አካባቢውን ከወንጀል የጸዳ ለማድረግና የጣለበትን ኃላፊነት ለመወጣት ሰብ በቆመበት ወቅት የገጠመውን ሁኔታ እንዲያስረዳል። በባጃጅ የማኑዋል ግጥም ሲከፍቱ በሚያዝ በአጋጣሚ ብቻ ያነበርኩኝ እየሮጥኩኝ እነሱ በተሽከርካሪ ስለሆኑ እኔ በእግሬ ነበርኩኝ ሩጦ ሲያመልጡኝ በአጋጣሚ አንድ ባለመኪና መጣ ፖሊስ ነኝ ያዝልኝ በማለት ተባበረኝና እነዛን ያዝናቸው ስንይዛቸው ፖሊስ በአጋጣሚ ያገኘን ከፖሊሶች ጋር ተባብረን እነዛን ይዘናል ይዘን ወደ ጋ አቅርበናቸዋል። እቃ ለማድረስ ወደ ቃሊቲ ሄደው ሲመለሱ አግኝቶ እኔ ፖሊስ አጋጅ ነኝ ሌቦች አመልጠው ነው እርዱኝ ሲላቸው አጋጅ ኃይሉን ወደ ተሽከርካሪያቸው ማስገባት ተጠርጣሪዎችን ለመያዝ መከታተላቸውን ደግሞ በወቅቱ በስፍራው ያደረሱት ኢዮሲያስ ይቅና ይናገራሉ። ቃሊቲ ቃለ ማቀበል ቃሊቲ መናሃሪያ ሄደን ከዛ ስንመለስ በተለምዶ የህዝብ መሸጋገሪያ ድልድይ የሚባለው ጋር አንድ የጥበቃ አባል ፖሊስ ነኝ እና እንደዚህ ሌቦች ዘርፈው ሄዱ አመለጡኝ ምናምን ሲል ከዛ እሱን አስገባንና ሌቦቹን መከታተል ጀመርን። ከዛ ደሞ የተባበሩት የሚባል ማደ ያለ እዛ ጋር ስንደርስ እዛ ጋር ደረስንባቸውና ቆሙ ምናምን ስንላቸው ሊቆሙልን አልቻሉም እና እሱም ፖሊስ ነኝ እያላቸው በፍጹም በቃ እኛን ሁሉ መኪና እስከ መግጨት ድረስ እንትን ብለውናል። ከዛ መስታወት ፋብሪካ ጋር ስንደርስ እስከዛ ድረስ ተከታተልናቸውና ታጥፈው ወደ መድኃኔዓለም ጀሞ በዛ ውስጥ ውስጡን መሄድ ጀመሩ። ከዛ ይሄርን ያለ ሁለት የፖሊስ ጓዶች ነበሩና እነሱን ሁሉ ገጭተዋቸው ሊያልፉ ነበር በስፒድ ነበር መሄዱት። ከዛ ፖሊሶቹ ጋር ስንሄድ ሌቦች ናቸው ዘርፈው ነው ምናምን ስንላቸው ፖሊሶቹን ይዘን ሄድን። ፖሊሶቹን ጭነን ስንሄድ አብረዋቸው የነበሩ ሰዎችን አወረዷቸው ባጃጁን የያዘውንና እቃውን ያዝናቸው። ተጠርጣሪው ግለሰብ ለጊዜው ካልተያዘ ሁለት አባሮች ጋር በመሆን ወንጀሉን ፈጽሞ ለመሰወር ቢሞክርም በግለሰቦችና በፖሊስ ትብብር ተይዞ ምርመራ እያጣራ ነው ሲሉም የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የልዩ ወንጀል መርማሪ ምክትል ኢንስፔክተር አበባ ጭማኑ ይገልጻሉ።
መጀመሪያ ይሄ ኪዳኖቹን ሰብስቦ አንድ ቦታ ላይ አስቀምጦ ነበር ሲጭኑ ያያል። ከዛ በኋላ ላይ አካውል አለ ሰው ድምጽ አሰማ። አካውል ያሉት ሁለት ሰዎች ወጡና ከጥበቃ ሰራተኛው ጋር ሌላ መኪና በመያዝ ተከታትሎ ለማምለጥ ሞክሮ እስከ ጆሞ መስታወት ፋብሪካ ማለት በጣም ሩቅ ነው ያለው እስከዛ ድረስ ተከታትሎ ነው ሁለት አባሪዎች ካመለጡ በኋላ የባጃጅ አሽከርካሪውን ከነ ኤግዚቢቱ ይዘው ያቀረቡት። ፖሊስም አጋጣሚ እዛ ቦታ አካባቢ ላይ በእርቀት ላይ ስራ ላይ ነበሩና ከህብረተሰቡ ጋር አብሮ ተከታትሎ ሄዶ ይዘው ያቀረቡበት ሁኔታ ነው ያለው። ምርመራ መዝገቡን አሁን ለጊዜው አቃቤ ህግ አቀርበናለን። ውሳኔ በመጠባበቅ ላይ እንገኛለን። በአዲስ አበባ ውሃና ፍሳሽ የመካኒስት አካባቢ ቅርንጫፍ መሀንዲስ አቶ ስጢፋኖስ በላይ ከአዲስ ፖሊስ ጋር ባደረጉት ቆይታ እንደገለጹት ከሚመለከታቸው ባለድርሻ አካላት ጋር በመሆን ድርጅቱ በሚያከናውናቸው የመሰረተ ልማት ዝርጋታዎች ላይ የሚፈጸሙ ወንጀሎችን ለመከላከል በርካታ ስራዎች እየተሰሩ ቢሆንም የፍሳሽ ውሃ ቱቦ ክዳኖች ላይ የስርቆት ወንጀሎች እየተበራከቱ ነው ብለዋል። በመካኒስ አካባቢ ብቻ ከ200 በላይ የውሃ ቱቦ ክዳኖች መሰረቃቸውንም አቶ ስጢፋኖስ ተናግረዋል። በእኛ ተቋም ላይ እየተፈጠረ ያለ ችግር በጣም ብዙ ነው። ምክንያቱም በዚህ በመካኒስ ብራንች ብቻ ከ200 በላይ ክዳን ነው የተሰረቀው። ክዳን መሰረቃቸው ለተለያዩ ሰዎች የአካል ጉዳት ለማድረስ ፕላስ ደግሞ የተለያዩ ባዕድ ነገሮች እየገቡ የፍሳሽ መስመሩ እያስተጓጎሉና ፍሎው በትክክል እየሄደ ስላልሆነ እየገነፈሉ ያሉበት ሁኔታዎች እያጋጠሙ ነው በተለያዩ ቦታዎች ላይና እሱን ከቨር ለማድረግ የተለያዩ ስራዎችን እየሰራ እንገኛለን። እኛም ክፍት እንዲሆንም አንፈቅድም። ምክንያቱም ያ ቦታ የተሰራው ለህዝብ ስኮነ ድረስ ህዝብ ደግሞ ለተደራሽነት በአግባቡ እንዲያገኙ የተለያዩ ስራዎችን እየሰራ እንገኛለን። ምክንያቱም አሁን ክፍት የሆኑ ቦታዎችን በኮንክሪት እየቀየርና አሁን ደግሞ የተለያዩ ክዳኖች በሌላ ዲዛይን ተደርጎ ሪቪው ተደርጎ አሁን በተለያዩ ቦታዎች ላይ እየቀየር እንገኛለን። በኢኮኖሚ ረገድ በጣም ብዙ ኪሳራ ደርሶብናል። የቱቦ ክዳኖች መሰረቅ በሚዘረጋው ተቋም ብቻ ሳይሆን በቱቦዎች ክፍት መሆን ምክንያት የተለያዩ ጉዳት እየደረሰባቸው እንደሚገኝ በኢትዮጵያ አይነ ስውራን ብሔራዊ ማህበር ግቢ ውስጥ ተገኝተን ያነጋገርናቸው አይነ ስውራን ይገልጻሉ። በምንሄድበት ጊዜ ብዙ ልጆች ወድቀውብናል። ብዙ እኔም ራሴ ወድቅ ያውቃለሁ እና ብዙዎቹ የተጎዱ አሉ። አሁንም ታሞ በአልጋ ላይ ለሶስት ወር የተኛ ሰው አለ በቱቦ ምክንያት። እነሱ ከባድ ናቸው እስካሁንም ድረስ ማለት ነው። አሁን ችግርም እያመጣ ነው እሱ። እንደው ይህም በእኛ ሰፈር ራሱ ሁለት ሶስት የሚሆኑ መንገዶች ያለው እዚህ ሰፈር ራሱ ማለት ነው። እና እነሱ በጣም እስካሁንም ችግር እያመጡ ነው። ምክንያቱም ስትሄድ እዛ ውስጥ የመግባት ሁኔታ አለ። በዛ ወቅት ደግሞ ሰው ላይ ይኖር ይችላል፣ የሚያሻግር ላይ ይኖር ይችላል ማለት ነው። እና ችግር እያመጡ ነው። የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ቀጠና 4 ነዋሪዎች አቶ ግርማ ባህሩና አቶ ሽፈራው ደገፋም የእነዚህ የቱቦ ክዳኖች መሰረቅ በአካባቢው ከፍተኛ ጉዳት ከማስከትሉም ባሻገር ስጋት ሆኖ ነበር ይላሉ። በመጀመሪያ ደረጃ እነዚህ ነገሮች ስትመለከታቸው የሚነሱም የሚከፈቱም አይመስሉም ነበር፣ ግን ውስጥ አዋቂ አይነት ሰዎች ይኖራሉ የሚል ጥርጣሬ ነው የነበረው። ሌላው ደግሞ ልክ በአንድ ጊዜ 6-8 ክዳኖች እንደዚህ ሲሰረቁ ድንጋጤ ነበር የፈጠረው። ምክንያቱም ሽንት ቤቱ ወደ ላይ የገነፈለ አካባቢውን ያው እንደምታውቀው ኢንሃይጂኒክ በሆነ እንትን የፈጠረው ሽታ እንደገና ከዛ ጋር ተያይዞ የሚመጣው በሽታ ሁሉ ሌላው ሳይኮሎጂካሊ ደግሞ ስነ ልቦና ነገር ነው ያሳደረው። ፖሊስ የለም፣ ጥበቃ የለም፣ መብራት እንደዚህ እየበራ እንደዚህ እንዴት ነው ይሄ ነገር እየሆነ የሚለው በህብረተሰቡ ላይ ትልቅ ጫና ነበር ያሳደረው። ጫናው በጣም ከፍተኛ ነው። ምክንያቱም አንደኛ የንብረት መጥፋት ብቻ አይደለም፣ ይሄ የመንግስትና የህብረተሰብ ንብረት ነው። ንብረቱ ያው ቅድም እንደተገለጸው ዋጋው ራሱ ከፍተኛ ነው። እሱ ብቻ አይደለም መታየት ያለበት፣ ከዛ ውስጥ የሚመነጨው ሰገራ እና ቆሻሻ አካባቢውን አጥለቅልቆ ነበረ። ከዚህ በፊት እንኳንስ እዚህ አካባቢ ለሚኖረው ማህበረሰብ ይቅርና በመንገዱ ለሚያልፍ ሰዎች ራሱ ከፍተኛ የጤና ጠንቅ ነው። ዛሬ ኮሮና በተስፋፋበት ጊዜ የዚህ አይነት እንደገና ደግሞ ሽታው እና አካባቢው መበከል ህብረተሰብን ጤና በከፍተኛ ሁኔታ የሚጎዳ ድርጊት ነው። እነዚህንና መሰል የወንጀል ድርጊቶችን ለመከላከል በቀጠናው ምን ተሰራ ስንልም በአካባቢው ነዋሪ የሆኑትና የቀጠናውን የጥበቃ ስራ የሚያስተባብሩት ኮማንደር ኦርጋ ደሌሌቻና የቀጠና 4 የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰር ዋና ሳጅን ታደሰ መስፍንን ጠይቀናቸው ነበር። ያው ፖሊስም በሚሰጠን ድጋፍ
በተቻለ መጠን አካባቢውን ለማስጠበቅ ሞክረን ነበር። ግን ያው ፖሊስም የግድ ከመሐበረሰቡ እገዛ ስለሚያስፈልግ በዚህ ባቱ 1 እና ባቱ 4 ጋር በመተባበር 5 ማህበራት አሉ እዚህኛ ጋር። ከአምስቱ ማህበራት ጋር ተባብረን ወደ 12 ጥበቃ አባላት በሁለት ፈረቃ ያለፈው መጋቢት አመት 2012 ነበር የቀጠርነው ነኝ ልጆች። ከዛ በፊት ከነበረው ሁኔታ ጥሩ ያከባቢ ጥበቃ ሰላም አለ ማለት ምንም ነገር አይጠፋም ማለት አይደለም። በአንጻራዊነት በጣም ጥሩ ነው። እኛም ማበረሰቡንም ያለውንም ገዘብ አዋጥቶ በየወሩ 100 ብር ያዋጣ ነው ይሄ ማህበረሰብ። በተለይ ማህበራት አባላትና ከባቱ አራትም ከባቱ አንድም እንደዚሁ መዋጮ ገዛ አለን። ይሄ ጥበቃ ከተቀጠረ ወዲህ የተሻለ ነገር አለ። ከማህበረሰቡ ጋር በየብሎኩና በየቀጠናው ማህበረሰቡን በማደራጀት ለየትም ቀንም ስራችንን እያከናወን እንገኛለን። ሆኖም ግን ከደረቅ ወንጀሎች ጋር ተያይዞ በየቦታው በየቀጠናው በየወረደው ከባድ ወንጀሎች የሚፈጸሙበት ቦታዎች አሉ። እነሱ ላይ ግን ማህበረሰቡ ራሱ ወጥቶ እንዲጠብቅ ጥበቃ እንዲቀጥር አካባቢውን በጥርጣሬ በመመልከት ከፖሊስ ጎን እንዲቆም ማህበረሰቡን በየለቱ የመቀስቀስና የማስተባበር ስራ እየሰራ እንገኛለን። አንዳንድ የማህበረሰብ ክፍሎች ግን ለጸጥታው ያለመሳተፍና ስብሰባ ምንም ሲጠሩ ያለመምጣት ችግሮች ይታያሉ። እነዚህን ችግሮች በመቆቋም ግን ስራዎችን ደከመኝ ሰለቸኝ ሳንል እንደ ቆሬ ፖሊስ ጣቢያ ብሎም እንደ ቀጠናው ኦፊሰር በርካታ ስራዎች እየተሰሩ ይገኛሉ። በቀጣይ ከአካባቢው ማህበረሰብ ጋር በመሆን የተሻለ ስራ ለመስራት ጥረት እንደሚደረግ የገለጹት ኮማንደር ኦርጋና ዋና ሳጅን ታደሰም ስራዎችን አጠናክሮ ለመቀጠል ያስችል ዘንድ ጥሩ ስራ የሰሩትን ማበረታታት ስለሚያስፈልግ በሌሊት የውሃ ቱቦ ክዳኖችን ሰርቀው ለመሰወር ሲሞክሩ ተከታትለው ለያዙ የምስጋና ሰርተፍኬት ልናበረክትላቸው ችለናል ብለዋል። ከውሃ ልማት ተወክሎ የመጡት ሰዎች ሲናገሩ በጣም ነው የሚያስደነግጥ ነው። ይሄ ክዳን ዝም ብሎ በሲሚንቶ የተጠፈጠፈ ነው ይመስለን ለአንዳንዶቻችን። ከህንድ በከረንሲ ተገዝቶ የሚመጣ ነው። ቀላል ነገር አይደለም። ይህንን ሁኔታ ማህበረሰቡ በንቃት መቆጣጠር ያለበት ነው። ጥበቃም ሲቀጥሩ ከኋላ ሆኖ መከታተልና ሞራል በመስጠት ክትትል መደረግ አለበት። ለዚህ ነው እኛም አሁን እችን አጭር ዝግጅት ሽልማት ሰርተፊኬት ከፖሊስ ጋር ተባብረን ያደረግ ነው። ለዚህ ልጅ ወይንም ለእነዚህ ሰዎች ለመጥቀም ብቻ አይደለም፣ በተቻለ መጠን ከዚህ ተነስቶ ሁሉም የጥበቃ አባላት ማህበረሰቡ ተንቀሳቅሶ ንብረቱን ይጠብቅ፣ አካባቢውን ይጠብቅ። የመንግስት አካል ብቻ አይደለም እና የመንግስት ንብረት እኛም ፖሊስም ጥበቃም ተባብሮ ይጠብቅ የሚል መልእክት ለማስተላለፍ ነው ይህ ዝግጅት ያደረገው። እንግዲህ በቀጣይ ከዚህ የበለጠ ለመስራት ማህበረሰቡ ቢችል ራሱን ወጥቶ እንዲጠብቅ፣ ካልቻለ ደግሞ በአቅም በተለያየ ችግር የማይችል ከሆነ ጥበቃ ቀጥሮ አካባቢውን እንዲጠብቅ የማድረግ ስራ ተጠናክሮ መቀጠል አለበት ብዬ አምናለሁ። የማህበረሰብ አቀፍ ፖሊስ አገልግሎት መንግስትም ትልቅ ትኩረት ሰጥቶት እየሰራበት ያለ ሀሳብና ማቀፍ ነውና እኛም ደግሞ በተቻለ መጠን አቅማችን የፈቀደውን ሁሉ ደከመን ሰለቸን ሳንል የተሰጠንን ኃላፊነት በአግባቡና በተገቢው ለመወጣት ጥረት እያደረግን ነው። አሁንም ወደፊትም ከማህበረሰቡ ጋር በመሆን መልካም ፍቃደኛ የሆኑ ማህበረሰቦችን በመያዝ የማህበረሰቡን ችግር ለመቅረፍ ወንጀሎችን ለመከላከል እንደ ቀጠና ብሎም እንደ ወረዳ በርካታ ጥረቶችን እያደረግን ነው ያለ ነው። ወንጀል ጠል ማህበረሰብ አፍርተን ልክ እንዳደጉ ሀገሮች ተርታ የምንሰለፍበትን ፕሪንሲፕል እናመጣለን ብዬ አምናለሁ። በማህበረሰብ አቀፍ ፖሊስ አገልግሎት ለእነዚህ ሁለት ግለሰቦች ምስጋና ይገባቸዋል ያሉት አቶ ግርማ ባህሩና አቶ ሸፈራው ደገፋም እነዚህን የወንጀል ድርጊቶች ለመከላከል የአካባቢው ማህበረሰብ ተሳትፎ ውስንነት እንደሚታይበት ገልጸው፣ ነገር ግን ይህ አኩሪ ተግባር የሚያነቃቃ በመሆኑ በቀጣይ ከፖሊስ ጎን በመሆን እንደሚሰሩ ይናገራሉ። በእውነት አልሞከርንም። አሁን ያልተሞከረ ነገር ወይንም ደግሞ ያልተሰራ ነገር አይደለም። ግን ለካ ይሄ ብንሞክር እንደሚቻል ይሄ ነገር አሳየን። ስለዚህ ከእንግዲህ በኋላ አምሱር እንሞክራለን፣ እንተባበራለን ብለን የሚል እምነት አለኝ። እኔ ሰርገኛ መጣ በርበሬ ቀንጥሱ ብቻ መሆን የለበትም። አሁን የታየው ነገር ተስፋ ነው። ይህን ተስፋ ማጠናከር ነው እንጂ ወደኋላ ማለት የለም። በጣም ነው የተደሰትነው። ምክንያቱም በዚህ ሁኔታ ተጠናክሮ እንዲሄድ ክትትል አመቺ ሁኔታ ፈጥሯል። የመንግስትና የህብረተሰብን ንብረት በሚጨለማን ተገናርጎ
የሚመዘብሩትን ለማያዝ ከፍተኛ አስተዋጽኦ ሞራል መነሳሳት ያስከትላል። እኛም ጠንክረን በርትተን እንቀጥላለን ማለት ነው። ወጣት እስከ መጫባትና ዩሲያስክናም ከወንጀል የጸዳ አካባቢ በመፍጠር ሰላምን ለማስፈንና የማህበረሰቡን ደህንነት ለመጠበቅ የበኩላችንን ድጋፍ አጠናክረን እንቀጥላለን ብለዋል። ቀጣይ ለምሰረው ስራ ጥሩ የሚያበረታታ ነው ብያምንበታለሁ። ከፖሊስ ጋር ተባብረን አገራችንንና ቀጠናችንን በሰላም ለማድረግ እንጥራለን። እኔ ይሄን ያክል እንደዚህ ይሆናል ብዬ አልገመትኩም፣ ግን ከሆነ በኋላ ካይ ባየሁት ነገር በጣም ነው ደስ ያለኝ። ሰው ይሄን ያክል በሰጠን እንትን እኛ አገረ መንገድ ያደረግነው ነው። ህብረተሰብ እንደዚህ ለህብረተሰብም ለኛም ይሄን ያክል እስከዚህ ድረስ እንትን ካለ በማንኛውም መንገድ ተባባሪነት ሊኖር ይገባል ብዬ አስባለሁ። ተባባሪ ይሆናል ደስ ብሎኛል። ወድ የፕሮግራማችን ተከታታዮች ያካባቢያችንን ሰላምና ደህንነት ለመጠበቅና ለማረጋጋት መሰረተ ልማቶች ላይ የሚፈጸሙ ወንጀሎችን ለመከላከል ያንዳንዳችን ባለቤት ነንና ተክተን እንጠብቃለን። በቀጣዮች መልእክት ተሰናበትን። ሰላም ሁሉም ሰው ማየት መጠበቅ ግዴታ እንዳለበት ነው። ለህዝብ ነው መሰረተ ልማት እየተሰራ ያለው። ለህዝብ ስለሆነ ተጠቃሚው ህዝብ ስለሆነ አይቶ ማለፍ የለበትም። ሁሉም መጠበቅ አለበት ነው። የሁሉም ግዴታ ስለሆነ መጠበቅ አለበት ነው። ኃላፊነቱን ጥበቃ ላይ ብቻ አይደለም፣ ሁላችንም ይህን ኃላፊነት ወስደን ከጥበቃዎች ጋር ከጎናቸው ሆነን በሚያስፈልጋቸው ነገር ልንተባበራቸው እንደሚገባ አስባለሁ። እኔ ለእነዚህ ቱቦ ለሚያነሱ የቱቦ ክዳን ለሚያነሱ ሰዎች ለማስተላለፍ የምፈልገው እኛ አካል ጉዳተኞች በተለይም አይነ ስውሮች በምንሄድበት ጊዜ ጉዳት እየደረሰብን ነውና እባካችሁን አትንኩብን ለማለት እወዳለሁ። ወጣቱም በቃ የኔነት ስሜት ሊሰማው ይገባል። ምክንያቱም እዛ ላይ የተዘረጋው እዛ ላይ ያለው የሲወሬጅ መስመር ለራሱ ነው፣ ለነገ ለሀገር ይጠቅማል ተብሎ የተሰራ ስለሆነ ወጣቱ ማንኛውም ህፃናትም ጭምር እንደዛ አይነት ነገር ከኩይ ተግባር ላይ የተሰማሩ ሰዎችን ማጋለጥ አለበት የሚል አቋም አለን እኛ። ፕሮግራሙን ተከታትለን ተመለሰን። ክብራን ተመልካቾቻችን ከኛ ጋር ስለሆናችሁን እየሰማችሁን እየተመለከታችሁን ስለሆነ እጅግ አድርገን አመሰግናለን። አሁን የሞስዳችሁ ወደ ዜናዎቻችን ነው። ከክፍለ ከተሞችና ከማከለ የተገኙ ልዩ ልዩ ፖሊሳዊ ዜናዎችን አዘጋጅቶ የሚጠብቀን ባልደረባችን ምክትል ኢንስፔክተር ተዘራ አብሽር ነው። ዜናዎቹን ተከታትለን መለስ መልካም ቆይታ። ጤነስተልን ክብራትና ክብራን ተመልካቾቻችን የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራው አብራችሁ ቆያለሁ። አብራችሁን ቆዩ። የአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ በስሩ ላሉ አመራርና አባላት የግንዛቤ ስልጠና መስጠቱንና የ2013 ዓ.ም ተመረተ የሥራ አፈጻጸምን በመገምገም በቀጣይ የተሻለ አገልግሎት ለመስጠት ዝግጁ መሆኑን ገልጿል። ዘገባው የምክትል ሳጅን አዳነ ደስታና የምክትል ሳጅን ፈለጉ ሻሻግሪ ነው። ምክትል ሳጅን አዳነ ደስታ ዝርዝሩን ያቀርባል። ስልጣናው የተሰጠው ለቦሌና ለቂርቆስ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ክፍል አመራርና አባላት ሲሆን በአገልግሎት አሰጣጥ ላይ በሚታዩ ጉድለቶች ለማስተካከል የሚረዳ ስልጠና ሰጥቷል። የአዲስ አበባ ፖሊስ ትራፊክ መምሪያ ዳይሬክቶሬት ኃላፊ ረዳ ኮሚሽነር ሸዋረጋ ግዛው እንደተናገሩት በፖሊስ አገልግሎት ወቅት የተሻሉ ጠንካራ ስራዎችን በወቅታዊ ሁኔታና በአጀብ ስራ ሊበረታቱ የሚገቡ ስራዎች ቢሰሩም የሰነ ምግባር ግድፈቶችም አልፎ አልፎ የሚስተዋሉ በመሆኑ ስህተቶችን ለማስተካከል የሚረዱ ስልጠናዎች መሰጠቱ አስፈላጊ ነው ብለዋል። እንደ ከተማ የተወሰነ የሰው ህይወትና የሰው ጉዳት ለማዳን ተችሏል። ይሄ ባልተሰራ ቁጥር ደግሞ ከተማ ውስጥ ያለውን ችግር ከእናንተ በላይ የሚያውቅ የሚረዳለ ብዬ አልረዳም። ሌላው ማስተናበሩ ላይ ነው። ከነ የየነው ጉለት ይኑር ማስተናበሩ ጧትና ማታ ላይ ያለው አድካሚ ስራ፣ አንዳንዱ ሙሉ ቀን ያለው አድካሚ ስራ፣ ችግሮች ቢኖርም ከነ ችግሩ የተሻለ ስራና የማስተናበርና የማስተናገር ስራ በመስራታችን የሰው ህይወትንም ሆነ ንብረትን የመከላከል ስራም በአግባቡ ደግሞ ፍሰቱን የማሳለጥ የተደረጉት ጥረቶች
በጥሩ ነገር ማስተገቢ መስለኛል። የትራፊክ ቁጥጥር ያባላት ሙያ ማሳደጊያና የህዝብ ግንዛቤ ዲቪዥን አላፊ ምክትል ኢንስፔክተር ሰለሞን አዳን እንደተናገሩት የስልጠናው አላማ ያገልግሎት አሰጣጡ የተሻለ እንዲሆን የተዘጋጀ በመሆኑ ያመራሩና ያባላቱ የባህሪ ለውጥ ለማምጣት ትኩረት ሰጥተው እየሰሩ እንደሆነ ተናግረዋል። በከተማችን ላይ ያለውን የትራፊክ እንቅስቃሴ ጤናማ የሆነ በማድረግ የትራፊክ አደጋን በመከላከል አገልግሎት አሰጣጣችን የተሻለ ለማድረግ ያመራሩና ያባሉን ያለንበትን ቁመናና ወደፊት የምንራመድበትን ሂደት የማሳያ ስልጠና ነው ማለት ነው። በተመሳሳይ ዜና አዲስ አበባ ፖሊስ የትራፊክ ፖሊስ አመራርና አባላት የ2013 ዓመተ ምህረት የሥራ አፈጻጸም ክፍተቶችን በመገምገም ለቀጣይ ዓመት የተሻለ የሥራ አገልግሎት ለመስጠት በዋናው መስሪያ ቤት መሰብሰቢያ አዳራሽ የሥራ ግምገማ አድርገዋል። የእግረኛ የመንገድ አጠቃቀም በተገቢ ሁኔታ መሆን እንዳለበትና በአሽከርካሪዎች በኩልም ሕግ በሚተላለፍበት ጊዜ ከስህተታቸው እንዲማሩና ግንዛቤ እንዲያገኙ የተደረገ መሆኑን ዋና ሳጅን አዲስ አድማሱ ገልጸዋል። አሽከርካሪ ዝም ብሎ አጠፋ ብሎ መክሰስ እርምጃ መውሰድ ሳይሆን ማስተማር ያለብንን በማስተማር እንደዚሁ አሁን ደግሞ የተለያዩ ከህብረተሰብ ላይ አደጋ ያደርሳሉ ብለን የገመትናቸውን አሽከርካሪዎች እንዛ ላይ ደግሞ ምክር በመስጠት የማያዳግም የሆነ እርምጃ ወደ ቅጣት መግባት ካለብን አስተምረን በመቅጣት ለወደፊቱ ጥሩ የሆነ ስነ ምግባር ያለው አሽከርካሪ እንዲፈጠር በማድረግ አኳያ ላይ የተወሰነ ትምህርት ተሰጥቶናል። እኛም ደግሞ ከዚያ ትምህርት ላይ የራሳችን አቅም በማዳበር ለህብረተሰቡ ቀልጣፋና ጥሩ የሆነ አገልግሎት ለመስጠት የተረዳሁት ነገር አለ። በስልጠናውና በግምገማው ላይ የተሳተፉ አመራርና አባላት መልእክታቸውን አስተላልፈዋል። ዋናው ትኩረቱ ምንድነው? ያሉትን ሁኔታዎች የማስተካከያ መንገዶች ናቸው። በትራፊክ ስራ ላይ በሚሰሩበት ሰዓትና እንዲሁም አደጋዎችን በተመለከተ ስልጠናው ለኔ በጣም ጥሩ የሆነ ስልጠና ነው። ዜብራና ህብረተሰብ የሚበዛባቸው ቦታዎች ላይ ፍጥነትን በመቀነስ ግራቀኙን አይቶ እንደዚሁ የማቋረጥና ደግሞም ቅድሚያ መስጠት ያለበት ቦታ ላይ ቅድሚያ እየሰጡ የሚሄዱ ነገር የተለመደ ቢሆን። የሞተር ብስክሌት ሰሌዳ አጥፈው ያሽከረከሩ የቅሚያ ወንጀል የፈጸሙ ሁለት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ፖሊስ ገለጸ። ኮንስታብል ፍጹም በቀለ። የወንጀል ድርጊቱ የተፈጸመው ሐምሌ 28 ቀን 2013 ዓ.ም ተመረጥ በአራዳ ክፍለ ከተማ ወረዳ 8 ልዩ ቦታው ራሳምባ ሆቴል ተብሎ በሚጠራው አካባቢ ነው። የግል ተበዳይ ከ4 ኪሎ ወደ ቀበና ከባለቤታቸው ጋር በመጓዝ ላይ እንዳሉ ኮድ 3290 አዲስ አበባ የሆነ ሞተር ሳይክል ያሽከረከረ የነበረ ተጠርጣሪ ከነግብራብሩ የግል ተበዳይን ቦርሳ ቀምቶ አመልጧል። ፖሊስ ባደረገው ክትትል ሁለቱም ተጠርጣሪዎች ከቀሙት ንብረቶች ጋር በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የአራት ኪሎ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ዳንኤል ዳንጊሶ ገልጸዋል። ሁለተኛ ተጠርጣሪ ከኋላ ተቀምጠው ወደ ግል ተበዳዮቹ ከደረሱ በኋላ በግራ እጇ ይዛ እየተጓዘች ያለውን የሴት እጅ ቦርሳ በውስጡ 600 ብር ጥሬ ኢትዮጵያ ገንዘብ ያለውና አንድ ሞባይል ሳምሰንግ ኤ6 ተጠርጣሪዎቹ ከእጃቸው ከቀሙ በኋላ ወደ ቀበና አቅጣጫ አምልጦ ነው የሄዱት። ግን ለጊዜው እዛ አካባቢ የነበሩ ሰዎችም ግል ተበዳዮቹም ታርጋ ለመያዝ ጥረት አድርጎታል። ታርጋ ታጥፏል። በጣም አይታይ በፍጹም ታርጋ ታጥፎ ነው ይህን ወንጀል የተሰራው። ከዛ በኋላ የግል ተበዳዮቹም ወደ ክፍላችን ቀርቦ ክስ ከመሰረቱ በኋላ እኛም ተጠርጣሪዎቹን ለመያዝ ባደረገነው ክትትል ፒያሳ አካባቢ አሁንም ሌላ ወንጀል ለመፈጸም ድጋሚ እየተንቀሳቀሱ እያሉ ፖሊስ ክትትል አባሎች እጅ ከፍንጅ መጀመሪያ የወሰዱትን ንብረት ቦታው ላይ ተይዟል። ምክትል ኢንስፔክተር ዳዊድ ሰይድ የአራዳ ክፍለ ከተማ የእግረኛ ትራፊክ ፖሊስ ቁጥጥር ቡድን መሪ ናቸው። ሰሌዳቸውን በማጠፍና የተለያዩ ስልቶችን በመጠቀም ለወንጀል የሚወጡ የሞተር ሳይክል አሽከርካሪዎች መኖራቸውን ገልጸው የትራፊክ ፖሊስ አባሎችም ቁጥጥር እያደረጉ ቢሆንም ህብረተሰቡ ጥንቃቄ በማድረግ ሰሌዳቸውን ሆን ብለው እንዳይታይ አጥፈውና ጭቃ ቀብተው የሚንቀሳቀሱ ሞተረኞችን ሲመለከት በአካባቢው ለሚገኝ የትራፊክ ፖሊስና ለጸጥታ አካል ጥቆማ በመስጠት ትብብሩን እንዲያጠናክር መልእክት አስተላልፈዋል። ህብረተሰቡ እገዛ ሊሰጥ ይገባል ለህግ አስከባሪው። ህግ አስከባሪው ብቻውን ቢሮጥ ትርጉም ላይኖረው ይችላል። ህብረተሰቡ እገዛ ሊሰጠን ይገባል። በኮልፌ ቀራኒዮ፣ በአቃቂ ቃሊቲና በአራዳ ክፍለ ከተሞች ከተለያዩ የህብረተሰብ ክፍሎች ጋር የከተማችንን ሰላም ይበልጥ ለማስጠበቅ የሚረዳ ውይይት መደረጉ ተገለጸ። ዋና ሳጅን ዘላለም አበበ ዝርዝሩን ያቀርበዋል።
በኮልፌ ቀራኒዮ ክፍለ ከተማ አስተዳደር መሰብሰቢያ አዳራሽ የአስተዳደር አካላት፣ የሃይማኖት አባቶች፣ ፖሊስ፣ ወጣቶችና የብሎክ አደረጃጀቶች በውይይቱ ላይ ተሳትፈዋል። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ሞቱማ ሲማ እንደገለጹት ህብረተሰቡ አሸባሪው የተነግ ጁንታው ቡድን የከተማችንን ሰላምና ደህንነት ለማደፍረስ የሚጠነስሰውን ሴራ በማክሸፍና የኢኮኖሚ አሻጥሮችን በመፍጠር የኑሮ ውድነት እንዲፈጠር የሚያደርጉ ግለሰቦችን አጋልጦ መስጠት አለበት ብለዋል። ያንዳንዱ ቦታዎች ላይ በየቀኑ ፖሊስ እየተከታተለ የአካባቢ ሰላምና ጸጥታ እየተከታተለ ማህበረሰቡም እየተከታተለ እንዲሰራ ነው እንቅስቃሴ እየተጀመረ ያለው። አሁን ጥሩ አደረጃጀቶች እየተፈጠሩ ስለሆነ ማህበረሰቡ በዛ አካባቢ ላይ ይሄንን ወጣት በመደገፍ በማንቀሳቀስ በማደራጀት በፍላጎት ወጣቱ ደግሞ በፍላጎት በመሳተፍ ማህበረሰቡን ካገለገለ እሱም ራሱ እዛው ስለሚገለገልበት ሰላም ከተጠበቀ ደግሞ በሁሉም ቦታዎች ላይ ሰርቶ መኖር ይቻላል፣ ስራ መፍጠር ይቻላል፣ ሃይማኖት ማመለክ ይቻላል። በሁሉም ቦታዎች ላይ ተንቀሳቅሶ መስራት መኖርም ስለሚቻል ለሰላም የሚሰጠው ዋጋ በጣም ከፍተኛ ስለሆነ ራስን መስጠት ነው የሚያስፈልገው ለሰላም። በአቃቂ ቃሊቲ ክፍለ ከተማ ተመሳሳይ ውይይት የተደረገ መሆኑን የክፍለ ከተማው ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኢንስፔክተር መለሰ ቶላ በውይይቱ በርካታ ወጣቶች መሳተፋቸውን ገልጸው የክፍለ ከተማውን ሰላምና ደህንነት ለመጠበቅ ፖሊስ በርካታ ስራዎችን እየሰራ ይገኛል፣ ህብረተሰቡ እያደረገ ያለውን እገዛ አጠናክሮ መቀጠል ይኖርበታል ብለዋል። በተመሳሳይ የአራዳ ክፍለ ከተማ ፖሊስ መምሪያ ከክፍለ ከተማው ነዋሪዎችና ወጣቶች ጋር በጸጥታ ሁኔታና የኑሮ ውድነት እንዲባባስ እያደረጉ የሚገኙ የጁንታው አጋዦችን ለመከላከልና ለመቆጣጠር እየተሰራ እንደሆነ የአራዳ ክፍለ ከተማ ፖሊስ መምሪያ ወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር ጉማታው ገዳሙና የክፍለ ከተማው ሰላምና ጸጥታ ጽህፈት ቤት ኃላፊ አቶ አስራት ነገሰ ገልጸው ህብረተሰቡ ተላላኪዎችንና ወንጀል ፈጻሚዎችን ለጸጥታ አካሉ አሳልፎ እንዲሰጥ በመድረኩ ላይ ጥሪ አቅርበዋል። የፒያሳ አካባቢ ፖሊስ ጣቢያ ከወረዳ 1ና 10 ከተውጣጡ ወጣቶች፣ ነጋዴዎችና ነዋሪዎች ጋር ለሰላም ስጋት በሆኑ ጉዳዮች ላይ በመምከር በተለይም ወቅቱን ታሳቢ ባደረገ መልኩ በቅንጅት መስራት በሚያስችል አግባብ ውይይት መደረጉን የፒያሳ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ኢንስፔክተር ጥላሁን አሰፋ ገልጸው አካባቢያቸውን እንዲጠብቁ ለተመረጡ ወጣቶችም አንጸባራቂ ልብስ ማልበስ እንደተቻለ ተናግረዋል። የመድረኩ ተሳታፊ የነበሩ የኮልፌ ቀራኒዮ የአቃቂና የአራዳ ክፍለ ከተማ ነዋሪዎች በቀንም ሆነ በሌሊቱ ክፍለ ጊዜ የአካባቢያቸውን ሰላም እንደሚጠብቁ ተናግረዋል። እንደወረዳ ላይ በፖሊስ በሰላም ማስከበር በሰላም ምክር ቤት ከጸጥታው ጎን ሆኛል። በሳምንት የምንሰበሰብባት ቀን አለች፣ ያንን እናስቀጥላለን። እንደወረዳም እንደዛው። ስለዚህ ይህን ለማስቀጠል ዝግጁ ነን። ፖሊሶች አብረውን ቼክ ያደርጋሉ፣ ራውንድ ያደርጋሉ፣ እንገናኛለን። አዲስ ነገር ካለ ኢንፎርም እናደርጋቸዋለን። ለየት ያለ ነገር ካየን እኛም ኃላፊነት ወስደን ሰፈሩን ኮንዶሚኒየም አካባቢ ነው የምንኖረው። ለየት ያለ ነገር ስናገኝ ወደ ጣቢያ ደውለን ቀጥታ ሰዎቹን ይዘን ለጣቢያ ለፖሊሶች የምናስረክብበት ሁኔታ ነው ያለው። አሁን በሰፈራችን ያለውን ጸጥታ ነገሮች ሌባም ሆነ ማንኛውም ነገር ለመከላከል አሁን ስውር የተባሉት ማናቃቸው ልዩ ሰዎች ከመጡብን እንትን ሪፖርት እንድናደርግ ከፖሊስ ጋርም ተነጋግረን መረጃ ተቀብለናል። ስልካቸውንም ተቀብለናል። አሁን ያሉትን መረጃዎች ለነሱ ሪፖርት እንደምናደርግ ነው። በንፋስ ስልክ ላፍቶ ክፍለ ከተማ የስርቆት ወንጀል የፈጸሙ ሁለት ተከሳሾች በስራት መቀጣታቸውን ፖሊስ ገለጸ። ኮንስታብል አባይነህ ነኝማየው። ወንጀለኞቹ ድርጊቱን የፈጸሙት ግንቦት 17 ቀን 2013 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ተክለ ሃይማኖት ቤተክርስቲያን አካባቢ ነው። የግል ተበዳይ የሆኑት ወይዘሮ ዳሳ ሻክለወግ የመኖሪያ ቤታቸውን በመዝጋት ልጆቻቸውን በመያዝ ከብት ወደሚያረቡበት ቤት እንደሄዱና የመኖሪያ ቤታቸው በር አለመቆለፉን ከጎረቤታቸው እንደሰሙ ወዲያው ወደ ቤታቸው ሲመለሱም የበር ቁልፉ ተሰብሮ እንዳገኙት ገልጸዋል። ሁለት የ10 ዓመት እና 13 ዓመት ልጆችን ይዤ ደግሞ ከፍ ያለ ልጅ አለኝ ውሃ ቀዳብዬ ወጣን ቆልፈን በሀያ ደቂቃ ልዩነት ውስጥ ነው ገንጥለ የተንጠልጣይ ቁልፉን እንዳለ በሙሉ ምንም የተውልን ነገር የለ ይዘው ሄዱ። ጉረቤት ናት ውሻ ሲጮ ሰምታ ዳሳሽ ቤቱን ሳትቆልፍ የወጣሹ ለምንድን ነው አለችኝ። ቤት ቆልፌ ነው የወጣሁት አልኳት። ስንሄድ ምንም የለ በሙሉ የቤት አልባሳት ከለት ከለበስ ነው ቢጃማ ውጭ የተውልን ነገር አልነበረ። የመጀመሪያ ቀን ፍርድ ቤት ስንቀርብ 77,000 ብር ዋስ ሲባሉ መጥቼ ቤት አልቅሼ ነበር። ከዛ በኋላ አሁን የዛሬ ሳምንት ደውሎ እንደዚህ እንደዚህ ሆኗል ሲለኝ
በጣም ነው ደስ ያለኝ። ምን ያህል ፍትህ ለሰው እየሰራ እንደሆነ ለማህበረሰቡ እየሰራ እንደሆነ ፖሊስም በዚህ አጋጣሚ ተገንዝቤያለሁና በጣም ነው ደስ ያለኝ። የኮሪያ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ዘሪውን ቦሬ እንደተናገሩት ተከሳሽ አሌክስ ያረጋልና ደሳለኝ ደመቀም የግል ተበዳይን የበር ቁልፍ በመገንጠል ቤት ውስጥ የነበሩ አልባሳትን ሰርቀው የተሰወሩ ቢሆንም አዲስ ከተማ አካባቢ በጆንያ ይዘው ሲንቀሳቀሱም በግል ተበዳይ ተቋሚነት የአካባቢ ወጣቶች ደርሰው ወንጀለኞችን ይዘው ወደ ፖሊስ ጣቢያ ሊያመጧቸው መቻላቸውን ገልጸዋል። ፖሊስ መረጃዎችን በማጠናከር ምርመራውን አጠናቆም በፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ምድብ ችሎት በጽኑ እስራት እንዲቀጡ የተወሰነባቸው መሆኑን ይናገራሉ። ምርመራውን ያው በማስረጃ በማስደገፍ አጣራንና ተጠርጣሪዎች እያንዳንዳቸው 5 ዓመት ጽኑ እስራት ተወስኖባቸዋል ማለት ነው። ወንጀልን ለመከላከል እኔም ኃላፊነት አለብኝ ማለት ከፖሊስ ጎን ለቆሙ ወጣቶች ምስጋናቸውን ያቀረቡት መርማሪውም ህብረተሰቡ በተለይም በክረምት ወቅት ለሚፈጸሙ የስርቆት ወንጀሎች እንዳይጋለጥ ጥንቃቄ ሊያደርግ ይገባል ሲሉም አሳስበዋል። በዚህ በክረምት ወቅት ቤተሰብሮ ስርቆትና ሌላ የተለያዩ ደረቅ ወንጀሎች ይበዛሉ። ነገር ግን ማህበረሰባችን መጠንቀቅ ያለበት አንደኛ ቤቱን እርስ በርስ የመደጋገፍ እዛው አንዱ ካለ አንዱ እንዲጠብቅለት የመረዳዳትና ራሱን ቤቱን እንዲጠብቅለት ማድረግ ይጠበቅበታል። ሀገሬን ለማዳን መቼም የትም በምንም ዘምታለው በሚለው ሀገራዊ መሪ ቃል መነሻነት የቀድሞው የኢትዮጵያ ፖሊስ ሰራዊት አባላት ለሀገር መከላከያ ሰራዊት ድጋፍ ለማድረግ ዝግጁ መሆናቸውን ገለጹ። ኮንስታብል መልካሙ ዜና ተጨማሪ ዘገባ አለው። ሀገሬን ለማዳን መቼም የትም በምንም ዘምታለሁ በሚለው ሀገራዊ መሪ ቃል መነሻነት የቀድሞ የኢትዮጵያ ሰራዊት አባላት ድጋፍ እንደሚያደርጉ የገለጹት ነሐሴ 3 ቀን 2013 ዓ.ም በአዲስ አበባ ፖሊስ ሰላም አዳራሽ ውስጥ ነው። መድረኩን የመሩት ኢንስፔክተር ነጋለኝ ታደሰ ፕሮግራሙ ዓላማ ሀገራችን የገባችበትን የጸጥታ ችግር በመረዳት የቀድሞ የኢትዮጵያ ሰራዊት አባላት ብዙ ልምድና ክህሎት ያላቸው በመሆኑ ከመከላከያ ጉን በመሰለፍ የበኩላቸውን አስተዋጽኦ ለማበረከት እንደሆነ አመላክተዋል። ህወሓት የፈጸመው ኢሰብአዊ ድርጊት ታሪክ ይቅር የማይለው ነው ብለዋል። እኛ የቀድሞ የኢትዮጵያ ፖሊስ ሰራዊት አባሎች የሆንን በዛሬው ዕለት ያሰባሰበን አገሬን ለማዳን እዘምታለሁ በሚል መሪ ቃል የፌዴሪ አገር መከላከያ ሰራዊት፣ የፌዴራል ፖሊስና በአጠቃላይ የኢትዮጵያ የሰላም ሰራዊት የወያኔ ጁንታ ግብአተ መሬት ለማፋጠን የሚያደርጉትን መጠነ ሰፊ እርምጃ ለመደገፍ ነው። በዝግጅቱ ላይ በክብር እንግድነት የተገኙት በአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮማንደር ፋሲካ ፈንታ የቀድሞ የሰራዊት አባላት ሀገርን ለማዳን ያላቸውን ቁርጠኝነት በማድነቅ ምስጋናቸውን አቅርበዋል። የመዲናችን ነዋሪዎች አካባቢያቸውን በንቃት በመጠበቅ ሰላማችንን ማረጋገጥ አለብን ብለዋል። በየትኛውም ግዳጅ ዝግጁ ነን። አገራችን ለመዝመት ከአገራችን ለማዳን ለመታደግ ዝግጁ ነን። መንግስት ጥሪ ካደረገልን ጥሪው በከተማ ላይ ነው። እነሱ አዲስ አበባ ጀምሮ አዲስ አበባ እንጨርሳለን ስላሉ ይሄ እኩይ ዓላማቸው እንዳይሳካ እዚህ ሁላችሁም ፖሊስ ሆናችሁ ከሰራችሁ፣ ሁላችሁም ጸጥታ ሆናችሁ ከሰራችሁ፣ ሁላችሁም ደህንነት አካል ሆናችሁ ከሰራችሁ፣ የእናንተ ቤተሰቦች እናንተ ዘመዶች እንደዛ ሆኖ ከሰሩ ድንበርን እንደማዋጋት ነው የሚቆጠረው። የዝግጅቱ ተሳታፊ የቀድሞ የመከላከያ ሰራዊት አባል የነበሩት ብርጋዴር ጄኔራል ዋሲሁን ንጋቱ በበኩላቸው በመተባበራችን ታሪክ ሰርተን አልፈናል፣ አሁንም የአባቶቻችን ታሪክ እንደግመዋለን ብለዋል። ሁሉም ሰው አካባቢውን በአይነ ቁራኛ ሊከታተል እንደሚገባም መልእክት ተላልፏል። ፖሊስ ከባለድርሻ አካላት ጋር በመቀናጀት ባከናወነው የዘመቻ ስራ በርካታ የሺሻ ማስጠቀሚያ እቃዎችን ሰብስቦ ማስወገዱን ገለጸ። በዚህ ድርጊት የተሳተፉ 15 ግለሰቦችም ከገንዘብ መቀጮ እስከ ፍርድ ቤት ድረስ ጉዳያቸው እየታየ መሆኑ ተገልጿል። ዋና ሳጅን ዘላለም አበበ። የሺሻ መጠቀሚያዎቹ የተወገዱት በአዲስ ከተማ ክፍለ ከተማ ወረዳ 1 ቀጠና 1 3 4 እና 8 በሚገኙ መኖሪያ ቤቶች በተከናወነ ዘመቻ ስራ ነው። የመርካቶ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ምክትል ኢንስፔክተር ፍቃዱ ፍቅሬ እንደገለጹት በህብረተሰቡ ጥቆማ ለጸጥታ ስራው ስጋት የሆኑ ቦታዎችን በመለየት ባከናወኑት የአሰሳ ስራ በርካታ የሺሻ ማስጠቀሚያ እቃዎችን በመኖሪያ ቤቶችና ለመልሶ ማልማት በተዘጋጁ ቦታዎች ላይ ሺሻ ሲጠቀሙና ሲያስጠቅሙ የነበሩ ግለሰቦችን መያዛቸውን ተናግረዋል። ሰቡ ጥቆማና እንዲሁም በቀጣና ኦፊሰሮች በደንብ ማስከበር በጋራ በመሆን ጥናት በማድረግ በርካታ የሽሻ የወንጀል መንስኤ ቤቶች ጥናት በማድረግ በእነዚህ ውስጥ የተገኙ እንደ መዋስል ጠርሙሶች፣ የተለያየ ማቴሪያሎች ተይዘው እየተቃጠሉ ይገኛሉ።
የወረዳ አንድ ደንብ ማስከበር ጽፈት ቤት ኃላፊ አቶ ዳዊት ሙልጌታ ከፖሊስና ከማህበረሰቡ ጋር በመቀናጀት ሽሻ ሲጠቀሙና ሲያስጠቅሙ የተገኙ 15 ግለሰቦችን በደንብ መተላለፍ በገንዘብ እንዲቀጡና ጉዳያቸው በፍርድ ቤት እንዲታይ ማድረጋቸውን ተናግረው በቀጣይም ይህንን ስራ አጠናክረው እንደሚቀጥሉ ገልጸዋል። ከማህበረሰብ አቀፍ ፖሊስ ከመርካቶ ጣቢያ ፖሊስ ጋርና እንዲሁም ከደንብ ማስከበር ጋር በመሆን በተጠናና በመለየት በርካታ ሽሻቃዎችን የማስወገድ ስራ ተሰርተዋል ማለት ነው። ከዚህ ጋር ተያይዞ ወደ 15 ቤቶች ላይ በደንብ ሲሪየስሊ በማጥናት እርምጃ ተወስዷል ማለት ነው። በዚህም ግለሰቦችንም የማስተማርና ሲያስጨሱ ደግሞ የነበሩ ደግሞ በህግ እንዲጠየቁ በፍርድ ሂደት ላይ ነው ያሉት ማለት ነው። 15 ግለሰቦች ማለት ነው። ሽሻ ማስጠቀም በደንብ መተላለፍና በወንጀል ከማስቀጣቱም ባለፈ የነገ ሀገር ተረካቢ ዜጋን በሱስ እንዲጠመድ የሚያደርግና ለሀገር እድገት ጠንቅ በመሆኑ ሁሉም ሰው ይህንን ተግባር በመከላከል የበኩሉን ድርሻ ሊወጣ እንደሚገባ ምክትል ኢንስፔክተር ፍቃዱ ፍቅሬና አቶ ዳዊት ሙልጌታ አሳስበዋል። ወጣቶች ይህ አልባሌ ቦታዎች ላይ ወጣቱ እንዳይሳተፍ ይህ አደንዛዥ እጽ የሚባለው በተለይ ይሄ ሽሻ ወጣቱን እያደነዘዘ ትውልድ ገዳይ እንደመሆኑ መጠን ይህንን አውቀው ከዚህ ካልባሌ ቦታ ላይ ራሳቸው እንዲቆጠቡና ለጸጥታው በተለይ በአሁኑ ሰዓት ላይ ሀገራችን ካለ ወቅታዊ የጸጥታ ሁኔታ ጋር መነሻ በማድረግ ለጸጥታው ከፍተኛ እገዛ እንዲሰጡ እንዲያግዙ ሰላምን ማረጋገጥ የሚያስፈልግበት ወቅት ላይ ስለሆነን ይህንን ትብብር እገዛ እንዲያደርጉን በዚሁ አጋጣሚ ማስተላለፍ እፈልጋለሁ። ወጣቱ ጤናማ በሆነ ስራ ቢሰማራ ፕላስ ደግሞ ከጸጥታ መዋቅሩ ጋር በወቅቱን ያገናዘበ ስራ የአካባቢውን ጸጥታና ደህንነት ከመጠበቅ አኳያ ቢሳተፍ የጸጥታ መዋቅሩን ቢያግዝ በተለይ ኢነር ሲቲ እንደመሆኑ መጠን እዚህ ላይ ወጣቱ በደንብ መረባረብ አለበት ብዬ አስባለሁ። ጌጅ ዩኒቨርሲቲ ኮሌጅ ሰሞኑን ካስመረቃቸው ከ16,000 በላይ ተማሪዎች መካከል 547ቱ የፖሊስ አመራርና አባላት መሆናቸው ተገለጸ። ኮንስታብል ፍጹም በቀለ ተጨማሪ ዘገባ አለው። ጌጅ ዩኒቨርሲቲ ኮሌጅ በተለያዩ የትምህርት መርሃ ግብር ያስተማራቸውን ተማሪዎች አስመረቀ። በቴክኒክና ሙያ በመጀመሪያ ዲግሪ እንዲሁም በማስተርስ ዲግሪ ካስተማራቸውና ለምርቃት ካበቃቸው 16,084 ተማሪዎች መካከል 547ቱ የአዲስ አበባ ፖሊስ ኮሚሽን አመራርና አባላት እንዲሁም የፌዴራል ፖሊስ ናቸው። አቶ ሞገስ ግርማ የዩኒቨርሲቲ ኮሌጁ ባለቤትና ስራ አስኪያጅ ባስተላለፉት መልእክት በተለይም ለፖሊስ አባላትና ለጸጥታ አስከባሪው ልዩ ትኩረት በመስጠት ከስራቸው ጋር በማይጋጭ መልኩ ትምህርት መሰጠቱን ገልጸው በቀጣይ የተለያዩ የትምህርት ድሎችን በማመቻቸት በልዩ ቅናሽ እንደሚያስተምር ከአዲስ ፖሊስ ጋር በነበራቸው ቆይታ ገልጸዋል። የተለያዩ ዲፓርትመንት ላይ ከፍተኛውን ቁጥር ይዘው ያሉት የአዲስ አበባ ፖሊስ ኮሚሽን፣ የፌዴራል ፖሊስ ኮሚሽን፣ የሀገር መከላከያ ሰራዊት ከ1999 ዓመት ጀምሮ ስፔሻሊ ከአዲስ አበባ ፖሊስና ከፌዴራል ፖሊስ ጋር በከፍተኛ ግንኙነት በየአመቱ ከ400 ቁጥር ያላነሰ ተማሪ እያስተማርን አስመርቀናል። በዛሬውም እለት ራሱ ቁጥራቸው ከ547 በላይ ተማሪ የፖሊስ ሰራዊት ነው። ድሮም ቅጽል ስሙ የፖሊስ ዩኒቨርሲቲ ነበር የሚባለው። አሁን ደግሞ ወገንተኛነቱን አለኝታነቱን አሳይቷል። በቀጣይ ከጸጥታ አካላት ጋር እስከዛሬም ስንሰራ የነበረውን ነገር የበለጠ አጠናክረን መስራት እንፈልጋለን። እንደውም ዲፓርትመንት በዚሁ አጋጣሚ የምነግራቸው በህግ መርሃ ግብር ወይም ሌጋል ሰርቪስ የህግ አገልግሎቶች ይባላል፣ በዚያ ዲፓርትመንት እንዲገቡና ያንን ከነሱ ጋር በብዛት የሚሄድ ትምህርት እንዲማሩ አሳስባለሁ። ያነጋገርናቸው ተመራቂ የፖሊስ አመራርና አባላት እንደገለጹት ሀገራችን ኢትዮጵያ እየተፈተነች ባለችበት ወቅት መመረቃቸው ልዩ እንደሚያደርገው በመግለጽ በተማሩት ትምህርት ሀገራቸውን በከፍተኛ ልህና ቁጭት ለማገልገል ዝግጁ መሆናቸውን ገልጸዋል። በተማረ ነው፣ በሌላ ደግሞ ያዝ ነው ሙያ አለ። በዛ ሙያ ሀገሪቷን ለማገልገል ዛሬም ነገም ዝግጁ ነን። በተኛውም የሚመጣውን ለመቀበል በተማረነው በእውቀታችን ባለው ችሎታ በተኛውም ደረጃ በተኛውም ቦታ ሆነን አገር የተቀበለነውን ተልእኮ ለመወጣት ዝግጁ ነን። በተመረኩት ሙያዬ በስራ ያሉትን ሁሉም ያን በሙያዬ በብቃት ለማገልገል ዝግጁ ነኝ። በጠንካራ ሁኔታ ሰርቼ ያለው ሁሉ በስራ ለማስመዝገብ ነው ራስን ዝግጁ ያደረኩት። እኛም አገራችን ለመገልገል ዝግጁ በደንብ ዝግጁ ሆነን ተነሳሽነት ያለብንና ቁርጠኛ ሆነን ተነስተናል ማለት ነው። በመንገዶች ብልሽት ምክንያት ለማሽከርከርም ሆነ ለማስተናበር እየተቸገሩ እንደሆነ
የትራፊክ ፖሊስ አባላትና አሽከርካሪዎች ተናገሩ። በዚህ ምክንያት የትራፊክ አደጋዎች እየተከሰቱ እንደሆነም ተገልጿል። ኮንስታብል አባይነን የማየው ዝርዝር ዘገባውን አዘጋጅቶታል። የነፋስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር የህዝብ ግንዛቤ ማሳደግ ኃላፊ ምክትል ኢንስፔክተር ተፈራ አስማማው እንደተናገሩት በክፍለ ከተማው በዚህ በክረምት ወቅት የትራፊክ አደጋዎች እየተከሰቱ ሲሆን በተለያዩ ቦታዎች የመንገዶች ብልሽት መኖር በሰውና በንብረት ላይ እየደረሰ ያለውን አደጋ ለመታደግ እንዳይቻል ተጽዕኖ እየፈጠረብን ነው ሲሉ ተናግረዋል። ትልቅ ተግዳሮት የሚሆነን በተለይ በዚህ በክረምት ወራት የመንገዶች መበላሸት ነው። ቀደም በተለያዩ ቦታ ዞረን እንዳየናቸው መንገዶች ጅግ በጣም የተቦጫጨቁ እዛ ቦታ ላይ የሚደርሱት አሁን በጉርጓር ምክንያት ነው። የተወጫጨቀ መንገድ ላይ በመሄድ ነው ብዙ ጉዳት የሚደርሰው። እንደዚሁም መብራት ኃይል በሚባልበት አካባቢ ላይ ምናልባት እዛ ግንባታ ላይ ቢኖር እንኳን እዛ ቦታ ላይ የሚደርሱ አደጋዎች በጣም ብዙ ናቸው። በእሱንም ለአነጻጽረን ለማየት ሞክረናል። በ15 ቀን ውስጥ ወደ 17 አደጋዎች የደረሱበት ሁኔታ ነው ያለው። በተመሳሳይ በየቦታው ያሉት መንገዶችን እንዳየናቸው በጣም የተቆራረጡ መንገዶች ናቸውና የመንገዶች ባለስልጣን ይህንን በአፋጣኝ ምላሽ ሊሰጠን ይገባል ማለት ነው። በክፍለ ከተማው ስንንቀሳቀስ አግኝተን ያነጋገርናቸው አሽከርካሪዎች ምንም እንኳ በአሽከርካሪዎች ላይ የሚታዩ ክፍተቶች ቢኖሩም የመንገዶች ብልሽት በዚህ በክረምት ወቅት አደጋን ተከላክለን ለማሽከርከርም ሆነ ለመንቀሳቀስ እንዳንችል አድርጎናል ይላሉ። እግረኛ ተሻጋሪም ስለሚበዛበት ዜብራ ጠገብ ነው። በዛ ስፒድ ላይ ፈጥኖ የሚመጡ መኪኖች እዚህ ጉድጓድ ውስጥ በጣም ብዙ አደጋ ይደርሳል እና ይሄ ነገር መንግስት ቶሎ ባስቸኳይ የሆነ በአፋጣኝ ስራ ቢሰራ ደስ ይለኛል። ከማያቸው አደጋዎች በቃ በመንገድ ምክንያት ብዙ አደጋዎች ብዙ እንትኖች እየተፈጠሩ ነው። በመንገድ ምክንያት በብዙ ቦታ ላይ መንገዶች እየተበላሹ ነው። የአዲስ አበባ መንገዶች ባለስልጣን የምህንድስና ኦፕሬሽን ምክትል ዋና ዳይሬክተር ኢንጂነር ዘሪሁን ይፍሩም በአንዳንድ ቦታዎች መጠገን ያለባቸው መንገዶችን የመጠገን ስራ ብንሰራም በቂ አይደለም እና የሚቀሩ ስራዎች በቀጣይ ይሰራሉ ብለዋል። እንደ ከተማችን ያው የመንገድ ኔትወርካችን በጣም ቀሪ ስራዎች ብዙ ያለበት ያሉትም የአገልግሎት ዘመናቸው በጣም ረጃጅም የሆኑ ስለሆነ እነዚህን የማስተዳደርና አዳዲስ የመገንባት ስራዎች ላይ አትኩሮ እየሰራ ነው ያለው። ኦፕሬተሮች ምናልባት ከአንበሳ፣ ከሸገር፣ ከትራፊክ ማኔጅመንት ኤጀንሲም፣ ከትራንስፖርት ቢሮም እንዲሁም ከትራንስፖርት ባለስልጣንም አልፎም የኛ የነፃ መስመር ስልኮች አሉ። ህብረተሰቡ እዚህ ጋር የሚያጋጥሙ ችግሮች አሉ ብለው በሚያነሱት መሰረት መረጃዎችን እየተቀበልን ዳታቤዝ እየከተትን ፈጣን የሆነ ምላሽ ለመስጠት ባለው አቅም መሰረት ርብርብ ይደረጋል። ስለዚህ እነዚህ መሰረት አድርገን ነው ስራዎችን እያከናወንን የምንገኘው። ክቡራትና ክቡራን ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆይቻለሁ። ከቀሪዎቹ የአዲስ ፖሊስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ከተማችን አዲስ አበባ ሰላማዊ ተጠበቀ እንዲሆን ራሳችንን ከማንኛውም የወንጀልና የትራፊክ አደጋ ስጋት ለመከላከል ይረዳ ዘንድ የሚያመቹ በርካታ መረጃዎችን በዜና መልክ ወደ እናንተ አድርሰናል። አሁን ደግሞ የሞስዳችሁ ወደ ሁለተኛው መሰናዶ ነው። ሁለተኛው መሰናዶ በተለይ የተሽከርካሪ ስርቆቶችን ይመለከታል። ከከተማችን አዲስ አበባ በተለያየ ጊዜ ተሰርቀው ወደ ልዩ ልዩ ክልሎች የሚሄዱ ተሽከርካሪዎችን አድኖ በማምጣት ፖሊስ እየሰራ ያለው ስራ እጅግ በጣም የሚያስመሰግን ነው። ጥረት ካለ ይሰኛል ርዕሱ። በተለይ ተሽከርካሪዎቹ ከተሰረቁ በኋላ ደግሞ አዲስ አበባ መጥተው ቀለማቸው የሚቀየርበት ሁኔታና ድጋሚ ለገበያ የሚቀርቡበት ሁኔታ አለ። እነዚህን ወንጀሎች በመከላከል እንዲሁም ደግሞ ተጠርጣሪዎችን ከነግዚቢቱ ይዞ ለፍትህ ያቀረቡ የፖሊስ አባሎቻችን፣ አመራሮቻችን በዚህ አጋጣሚ ምስጋናችን ይረሳችሁ። ይህንን የተመለከተ መሰናዶ ደግሞ ባልደረባችን ምክትል ኢንስፔክተር አልማዝ አባይነ አሰናርታ እየጠበቀችን ነው። መልካም ቆይት። በየጊዜው ወንጀሎች እየተፈጸሙ ህግ አስከባሪው ህግን ለማስከበርና የተፈጸሙ ወንጀሎችን ለመመርመር ስራዎችን ያከናውናል።
ወንጀል ከመፈጸሙ በፊት ሰዎች የተለያዩ ጥንቃቄዎችን እንዲያደርጉ በተለያዩ አጋጣሚ መረጃዎችን እንለዋወጣለን። ከዚያም ባሻገር በየአካባቢዎቻችንና በመናቃቸው ሰዎች ላይ ወንጀሎች መፈጸማቸውን እየሰማንና እየተመለከትን ነግበኔ እንደማይደርስ እርግጠኛ ስለማንሆን ጥንቃቄ መውሰዱ ይጠቅማል እንጂ አይጎዳም። አሁን የሀገሪቱን ወቅታዊ ሁኔታ መነሻ በማድረግ ህግ አስከባሪው የሀገሪቱን ሰላምና ደህንነት ለማስከበር ከማህበረሰቡ ጋር በሚያደርገው ትግል ጋር ተያይዞ አንዳንድ ክፍተቶች ያሉ ለማስመሰልና ወንጀል ቢፈጸምም ህግ አስከባሪው በሀገር ጉዳይ ላይ ተጠምዷል በማለት ወንጀል ፈጻሚዎች ወንጀል መፈጸምን እንደ ስራ ይዘውታል። በየጊዜው የተለያዩ ወንጀሎች እየተፈጸሙ ይገኛሉ። የሀገርን ሰላምና ደህንነት ማስጠበቅ ከአካባቢ ይጀምራልና በየአካባቢው የሚፈጸሙ ወንጀሎችንም ከህብረተሰቡ ጋር በመሆን የመከላከልና ወንጀል ፈጻሚዎችን በመያዝ ወደ ህግ የማቅረብ ስራ እየተሰራ ነው። በተለያዩ ጊዜያት በዝግጅታችን በተሽከርካሪ ስርቆት ዙሪያ የተለያዩ የጥንቃቄ መልእክቶችን ማድረሳችን ይታወቃል። አሁንም ይህ ወንጀል ስላልጠፋ መልእክት ማስተላለፋችንን እንቀጥላለን። ተሽከርካሪዎችን በተለያዩ ዘዴዎች በመጠቀም የስርቆት ወንጀሎች ይፈጸማሉ። ተሽከርካሪዎችም ከተወሰዱ በኋላ የተሽከርካሪዎችን አካል ጠቃሚ የውስጥ እቃዎችን ሲወስዱ፣ አንዳንዱ ደግሞ ሙሉ ተሽከርካሪውን ወስዶ ሰሌዳን የመሰለ ነገርና የተሽከርካሪውን ቀለም በመቀየር የራስ ለማስመሰል የሚደረጉ ጥረቶች አሉ። ለቡ መብራት ኃይል ሳሙኤል ህንጻ የሚባል እዛው ህንጻ ውስጥ ይስፈቃለን እና ያው ከጀርባው በጥበቃ በኤጀንሲ የሚጠበቅ ግቢ ነው። ብዙ ጊዜ እዛ ነው የምናቆመው መኪናውን። ልጁ አልፎ አልፎ ከኔ ጋር ስራ ይሰራል እና ስራ አሰራዋለሁ። ሊስትሮ ነበረ ትንሽ እድገት እንትን እንዲል ሙያ እንዲለምድ አድርጌዋለሁ ልጁን። አሁን ብዙ ጊዜ እቃ እንዲጭን እቃ እንዲያወርድ ቁልፍ ሰጠዋለሁ። ከዘበኞቹ ጋር ተመሳጥሮ በሩን ከፍተው ይዘው ወጥተው ሲሄዱ ያው ተባባሪ ስለሆኑ ዘበኞቹ ምንም አላየንም አሉን ጧት ስንመጣ። አሁን የነሱ የጥበቃ ኃላፊዎች ምናምን ስለሚያቋቸው ነገሮቹን ሲያጣሩ ይሄ ከኔ ጋር ይሰራ የነበረው ልጅ እዛው እነሱ ጋር ሲሰራ ስለነበረ እነሱ ካባረሩት በኋላ ነው የእኔ ጋር መስራት የጀመረው። ግን የስነ ምግባር ጉለት አለበት አልነገሩኝም። እኔም አላቅም ይሄንን። ልጁ ታዛዥ ነው፣ ጎንበስ ብሎ ነው ቀና ብሎ ሰው አይ በቃ ይሄ ልጅ ይሻሻላል ብዬ ነው እኔ ጋር እንትን ያደረኩት። እነሱ እየነዱ እሱ አብሮ ተያይዞ በሃይዌይ ነው የወጡት። በኋላ እሱ ለሆነ እቃውን ልሰብስቡ ለመምጣት ለመሄድ ሲመጣ እዚህ ተያዘ። መኪና ጠፍቶብኝ ነው። የድርጅት መኪና ዶልፊን መኪና ናት። ጥበቃው ይዞ ጠፋ። ከዛ በኋላ አዋሳ ተገኝታ መጀመሪያ እሱን ጥበቃው ነው የተያዘው ሲዳሞ ውስጥ። ከዛ በኋላ አዋሳ ሾፌሩን መራ፣ ሾፌሩ ደግሞ ባለ ጋራዡን መራ። መኪናዋ እንግዲህ ያው በእናንተ ብርታት ተይዛለች። በእኛ ጥበቃ ድርጅት ውስጥ ተቀጥሮ በጥበቃ ስራ ላይ መድበነው ነበር። በሐምሌ 13 2013 ዓመተ ምህረት ላይ የ24 ሰዓት ተረኛ ሆኖ እያለ ከውጪ የመኪና ስርቆሽ ከተሰማሩ ወንጀለኞች ጋር ተሰማርቶ ዶልፊን ተሽከርካሪ ሰርቆብን ተሰውሮ ነበር። ይህንንም ጉዳዩ ለሚመለከተው ክፍለ ከተማ ፖሊስ አመልክተን በሲዳማ ክልል ውስጥ ገብተን በመያዝ ወደ አዋሳ መጣ ነው። ሁለተኛውን ተጠርጣሪ በሲዳማ ፖሊስ ሰራዊት አባሎች አምጥተን መኪናዋ ሀይቅ ዳር ተገኘች። ያሉት አጠቃላይ መኪና 6 ናቸው። 2 ስራ ላይ ነው ያሉት፣ 4ቱ ወደ ሽያጭ ያቀረብ ናቸው። እንደዚህ ስናደርግ ያው ከመያዝያ ጀምሮ የተለያየ ሰው እየመጣ ያያል። በዋጋ ሳንስማማ እንቀራለን፣ ያው ይመለሳሉ። እነዚህ ሰዎች ግን በመልክ ማላቃቸው በስልክ ብቻ ነው ማቃቸው። በስልክም የሚያገናኝን ሰው አለ። ቀጠሮ ይዘው አንድ ቀን ቀጠሮ ይዘው ፍተሻ እናደርጋለን ብለው በዛን ቀጠሮ ቀን ሳይመጡ ቀሩ። ሲከፈል የተለያየ ሀሳብ ያቀርባሉ፣ የተለያየ ጥያቄዎች ማቀረቡልን። እነሱ በሚሉት ጥያቄ መስማማት አልቻልንም። እኛ ያልናቸው
ገንዘቡ በድርጅት አካውንት ገብቶ የባንኩን ስሊፕ ይዘው መጥተው ህጋዊ ደረሰኝ ቆርጠን እንደምንሰጣቸው ከዛ ህጋዊ ሆነው ውል አድርገን በዛ መሰረት እንደምን ሻሻጥ ነው የገለጽንላቸው ተመልሰው ሲሄዱ ጠፉ። ዛኔ ለምሳ ወጣው ለምሳ ከወጣው በኋላ ለከ 10 ተኩል ሲሆን ተደራጅተው መጥተው መኪኖችን የሚያወጣ ሰው መኪኖችን የሚመራ ሰው ወደ ቢሮ መጥቶ እኔን የሚያገት ሰው ሁለተኛ ሬስቶራንት ላይ የሚገባ ሰው እንደዚህ አይነት ሰው ፈልገን ነው ይያሉ የሌለ ወካባ በመፍጠር ይሄንን ድርጊት ካደረጉ በኋላ ሪፖርት አደረኩኝ ወዲያው ወደ ፖሊስ ጣቢያ። ፖሊስም አውቶማቲካሊ መጥቶ ወደ ምርመራ ገባ። እስከ ሌሊት 6 ሰዓት ድረስ ምርመራ ሲደረግ አመሸ። በነጋታው ጥበቃዎች መጥተው ቃል ሰጡ። ልክ 6 ተኩል አካባቢ ሲሆን ከአቃቂ ቃሊቲ ተደውለዋል ተብለን ያው አንድ መኪና እንደተያዘ በዛ በመረጃ እዚህ ደርሰናል። የወንጀል አፈጻጸሙን በተመለከተ በቀን በ22 11 2013 ዓመተ ምህረት ከቀኑ 9:30 ሲሆን የካ ክፍለ ከተማ ወረዳ 13 ልዩ ቦታ አያት ቶታል ማደያ ተብሎ ከመጠራበት አካባቢ በቁጥር 4 የሚሆን ሲኖ ትራክ የሚሸጥ ግብ ውስጥ ቆሞ ያለ ሲሆን በሰዓቱ የድርጅቱ ተወካይ አቶ ለማ የተባሉት አራቱንም ሲኖ ትራክ መኪናውን ለመሽጠት ፍላጎት እንዳለው ከተለያዩ ደላሎች መኪና ከሚያሻሽጡ ሰዎች ጋር ግንኙነት ያደርግና ደላሎች ገዢ የተባሉትን ሰዎች ከቀኑ 5 ሰዓት አካባቢ በቦታው ድረስ ይዞ በመሄድ መኪናው በመካኒኮች ተፈትሾ የድርጅቱ ተወካይ አንዱን መኪና በ2.6 ሚሊዮን ብር እንደሚሸጥ ከደላሎች ጋር በመነጋገር ለሚገዛው ግለሰብ ያስረዳል። አራቱ መኪና በዋጋ ተስማምተው ግብ ውስጥ ቆሞ የነበረውን ሲኖትራክ 3 የዋጋ ግምት እያንዳንዳቸው 2.6 ሚሊዮን የሚገመት አጠቃላይ የዋጋ ግምቱ 7 ሚሊዮን 800 ሺህ ብር የሚያወጣውን መኪና ከየካ ክፍለ ከተማ አያት አካባቢ ይዘው አንዱን መኪና 850 ሺህ ብር ሂሳብ ተመን በማውጣት ሁለቱን መኪና 1 ሚሊዮን 700 ሺህ ብር በመግዛት ከኩይፈቼ ወደ ሌላ ቦታ ያንቀሳቀሰ ሲሆን ሶስተኛ መኪና ከቦታው በማስነሳት አንድ የተያዘው ተከሳሽ ለሌላ ግለሰብ ለመሸጥ ወደ አዳማ ለማሸጋገር ሹፌር ቀጥሮ መኪናውን ወደ ኩይፈች መስመር ይዞ ሊሄድ ይያለ በትራፊክ ቁጥጥር ላይ በነበሩ ሰዎች ከነ አሽከርካሪው ተይዘው ለህግ ቀርቧል ማለት ነው። የአዲስ አበባ ፖሊስ የህዝብን ሰላምና ደህንነት የማስጠበቅና ወንጀልን መከላከል ተፈጽሞ ሲገኝም ምርመራ ማጣራት የቆመለት አላማ ነው። የተፈጸሙ ወንጀሎችን አቤቱታ በመቀበል ከግል ተበዳዮች ጋር በመሆን ወንጀል ፈጻሚዎቹን ከገቡበት ገብቶ ይዟል። የተሰረቁ ንብረቶችንም ሰሌዳንና ቀለማቸውን እንኳን ቢቀየርም ተለይቶ መያዝ ተችሏል። ከሶስት ወር በኋላ ኢንፎርሜሽን በከፍተኛ ትብብር አጠቃላይ ፖሊስ እንትን ተባብረውን ያሉበትን ቦታ አዋሳ ፖሊሶች በጣም በከፍተኛ ሁኔታ ተባብረው ፈለግነው መጨረሻ ላይ ቀለም ተቀብቷል፣ ታርጋ ለውጧል። ሲታይ ሻንሲ አልተነካም፣ የሞተር ቁጥሩ አልተነካም። ውስጡ በቃ ወንበሩንም ተቀያይሯል። ቀይ ነው ታርጋው፣ ኮድ 2 ነው፣ 89938 ነው ታርጋው። በዚህ ላይ ውስጥ ወንበሮቹ ራሱ የፋብሪካ ወንበር ነበር የነበረው፣ አሁን ቆዳ ነገር ለብሷል። ቀለሙም በቃ ሙሉ ለሙሉ ተቀይሯል። ግን አጋጣሚ ሆኖ ከኋላ እንትን ሲደረግ እንግዲህ ራሳቸው እንትን ያደረጉት ነው፣ ሲጫር ራሱ ቀዩ ቀለሙ ወጣ፣ የሚታይ ነገር ነው። በጣም ነበር ያዘንኩትና የተበሳጨሁት። ደግሞ ወዲያው ሲወሰድ ይፈታታል ስለተባለ በቃ ተፈታቶ ድራሹ ጠፍቷል የሚል ነገር ነበረ የነበረኝ ሳቤ። በጣም አዝኜ ነበር። በኤጀንሲ ነው ልጁ የተቀጠረው። ኤጀንሲውንም ያው ነገርኩት። ኤጀንሲውም የራሱን ጥረት ከፍተኛ ጥረት አድርጓል። ከፖሊሶች ጋራ አብረው ተባብረው ይዘው ሲመጡ ለምን አልቻልኩም እና በጣም ደስ ብሎኛል። በ2013 ዓ ም ከተፈጸሙ የተሽከርካሪ ስርቆቶች ውስጥ አብዛኛውም በሚባል ደረጃ ተይዟል። የዛሬው ባለጉዳዮቻችንም ተሽከርካሪዎቻቸው ከጠፉ በኋላ የመገኘት አጋጣሚው ይኖራል ብለው አስበው ይሆን? እኔ አሁን ራሴ ስፈልግ የነበረው እንትን ቀይ ከለር መኪና ነው። አዋሳም ሲሄድ በጣም ብዙ ቀይ መኪኖች አስቆሜ
ቼክ አስደርገናል ከፖሊሶቹም ጋር እኔም እና በእንደዚህ አይነት ቦታ መኪናው አጠገብም ቆሞ ቢሆን በፍጹም ላቀው አልችልም ምክንያቱም ከለሩ ስለተቀየረ ታርጋም ስለተቀየረ ቢያንስ ቢያንስ እኔ አሁን ከለሩ ይቀየራል ቢባል ታርጋው ይለወጣል ብዬ አልገምትም ነበር ምክንያቱም ታርጋ ቀላል ነገር አይደለም ዝም ብሎ ከየትም የሚገኝ ነገር አይደለም ግን ይሄ ሁሉ ነገር ሆነ ወላ ቦሎ ሁሉ ተለጥፎበት ነው የተገኘ እና በጣም ከባድ ነው በፖሊሶቹ ክትትል የነሱ ቀጥ ባይኖር ሊገኝ አይችልም ሰዎች በከፍተኛ ጥረትና ልፋት ንብረት ያፈራሉ አንዳንዱ ደግሞ ሳይለፋና ሳይደክም በአቋራጭ ለመክበር የተለያዩ ዘዴዎችን በመጠቀም ለመዝረፍ ይሞክራል ረጅም ጊዜ ለፍቼ ያገኘሁት ንብረት ነው ባንድ ጀምበር ሲጠፋ በጣም ከፍተኛ ሀዘን የሚያሳዝነው ግን ዞሮ ዞሮ ደግሞ ቢደክምም በሶስት ወር ውስጥ መገኘቱ ቀላል ነገር አይደለም ከፍተኛ ደስታ ሰምቶኛል ሁሉ ሰው ሰርቶ ቢበላ አሁን ለምሳሌ የተያዙት ልጆች አሳዝነውኛል ሰርቶ መኖር ሲችል ህይወቱን ያበላሽው መያዝ አይቀርም ይውላል ያድራል እንጂ መያዝ አይቀርም ግን ህይወቱን የሚበላሽው ስለዚህ ያ ህይወታቸው እንዳይበላሽ እንደዚህ አይነት ተግባር ላይ ቢቆጠቡ የጥበቃ ሙያ ትልቅ ኃላፊነት የሚጣልበት የሥራ ዘርፍ ነው። ታዲያ ለፍተውና ደክመው ያፈሩትን ንብረት የሚጠብቅን ሰው ሲቀጥሩ ለዋስትናውና ለስነ ምግባሩ ትክክለኛው ማረጋገጫ ማግኘት ተገቢ ነው። እኛ እንግዲህ ስናስቀጥር የመጀመሪያ ሥራ ፈላጊ ሆኖ ይመጣሉ። ሥራ ፈላጊ ሆኖ ከመጡ በኋላ ፎረንሲክ ወይም አሻራ እንልካለን። ከአሻራ በኋላ ዋስትና እንዲያሟሉ እናደርጋለን። እና ደንበኞቻችን በጠየቁን ቦታ ላይ ባለው የጥበቃ ክፍት ስራ ቦታ እንመድባለን። ይህም ተጠርጣሪ ሊያዝ ይቻለው ዋስ ስለነበረው ነው። ፖሊስ ለሚያከናውነው ተግባር የህብረተሰቡ ተሳትፎና አጋርነት ከፍተኛውን ቦታ ይይዛል። አንድ እጅ አጨበጭብም እንደሚባለው ፖሊስም ያለ ህብረተሰቡ ምንም ነውና ተባባሪነታችንን በማጠናከር የሚፈጸሙ ወንጀሎችን እንከላከል ይያልን በሚተላለፉት ምስጋናና የጥንቃቄ መልእክት ተሰናበትን ሰላም የጸጥታ አካሉም ከላይ እስከታች ድረስ የሚገባውን ስራ ተወጥቷል ብየን ማሰብ ምክንያቱም እነዚህ ሰዎች ይሄንን ዘረፋ ለማካሄድ ቢያንስ ከሶስት ሳምንት በላይ ጥናት አድርገዋል የጸጥታው አካል ደግሞ ሳምንት ባልሞላ ጊዜ ነው አሁን ይሄንን ውጤት ያመጣልን ለዚህ ህብረተሰቡ የፖሊስን ግዴታ የፖሊስን ድካም ቀረብ ብሎ ጠለቅ ብሎ ቢመለከትና ያለውን ነገር አይ እነሱ እንኳን ይሄን ያህል ስራ እየሰሩ እኔም ይሄን ያህል ተጉጄ ባግዛቸው የሚለውን ነገር አስተሳሰብ ይደረው ደስ ይለኛል ማመስገን የምፈልገው የጸጥታ አካላት በሙሉ የክትትል አባላት በሙሉ አቃቂ ቃሊቲ ያለው ፖሊስ መምሪያ ያው መነሻው መኪና አንደኛ መኪና ከነሱ ነው ያደረጉልን ትብብር ላቅ ያለ ነው ምስጋና ለማቅረብ ፈልጋለሁ አዲስ አበባ ከተማ ፖሊስ ኮሚሽን የወንጀል ምርመራና ክትትል ባልደረቦች እጅግ የሆነ ትልቅ ምስጋና በድርጅቴና በራሴ ስም አቀርባለሁ እንዲሁም ወንጀለኛውን ባለው የክረምት ዝናብ ችግር ሳይበገሩ በጣም ርቀት ያለው ቦታ ላይ ነው ተከታትሎ ለመያዝ የሲዳማ ክልል ፖሊስ የሐዋሳ ከተማ ፖሊስ በተለይ በኮሚሽነሩ ደረጃ የሲዳማ ክልል ፖሊስ ኮሚሽን ትልቅ እገዛ አድርገውልናል አጠቃላይ ወንጀለኛ ለመያዝና ለህግ ለማቅረብ በአሁኑ ሰዓት ያለው የክልልም ሆነ የሌላም የጸጥታ ኃይል የፖሊስ አደረጃጀት እጅግ የሚያስመሰግንና ይሁን የሚያሰኝ ስለሆነ በእርግጥ በትክክለኛነት እናመሰግናለን ፕሮግራሙን ተከታትለን ተመልሰናል ክብሯን ተመልካቾቻችን ከኛ ጋር ስለነበራችሁ የሰማችሁን ያዳመጣችሁን ያያያችሁን ስለነበረ እጅግ አድርገን አመሰግናለን በተለይ የወንጀልና የትራፊክ አደጋን በመከላከል ረገድ ከኛ ጋር ሆናችሁ የፖሊስ ስራ የኛ ስራ ነው ብላችሁ እያገዛችሁን ስለሆነ መላው ተመልካቾቻችን እጅግ አድርገን እናመሰግናለን የዛሬው ፕሮግራማችን ይህንን ይመስል ነበር ዋና ሳጅን ዳዊት ርገጤ ፕሮግራሙን በመምራት ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁ የሚኖራችሁን ማንኛውንም ማስተያየት አዲስ አበባ ፖሊስ የሚሎን የፌስቡክ ገጽ ላይክ በማድረግ ያላችሁን ማንኛውንም አስተያየት እንድታደርሱን ይሁን የዛሬው ፕሮግራማችን ይህን ይመስል ነበር ቸርን ሰንብት
ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ ሁሌም ለሰላም ሰላም ዘብ